በሚያዚያ በአገር ሱዳን የተቀሰቀሰው ግጭት ኑሯቸውን በሀገሪቱ ላደረጉ የተለያዩ አገር ዜጎች ዳፋው መትረፉ አልቀርም። ግጭቱን የፈሩት እነዚህ ዜጎችም ወደ አጎራባች ሀገራት እየተሰደዱ ነው ለተፈናቃዮች በራቸውን ከከፈቱ ሀገራት ደግሞ ኢትዮጵያ ተጠቃሽ ስትሆን በችግሮች ውስጥ አልፎ የሚመጡትን የተለያዩ አገር ዜጎችን መርሃብ ጎንደር ዞን በሚገኘው የመተማ መጠለያ ጣቢያ ትቀበላለች ለተፈናቃዮቹ መተማ በሚገኘው ጣቢያ መድረስ ግን ቀላል አይደለም በግጭቱ ምክንያት ቤታችን ተቃጥሏል ብዙ ጉዳት ደርሶብናል ገንዘባችንም ተዘርፈናል ከዚህ በተጨማሪም ገዳሪፍ ላይ እስከ አምስት ልጆች ታስረን ነበር እዚህ የደረስነውም ከሶስት ቀናት በኋላ ነውበግጭቱ ስበብ ከሰባ ሀገራት በላይ ዜጎች ሱዳንን ለቀው በመተማ በኩል ወደ ኢትዮጵያ የገቡ ሲሆን ተፈናቃዮቹ ዜግነታቸው ይለያይ ይሆናል እንጂ በሱዳን ከግጭቱ በኋላ የደረሰባቸው ችግርና በደል ግን ተቀራራቢ ነው ብነት አለ ስርቆት ያለነ ሁሎ ተዘርፎ አሁን ባዶጃችን ነው የመጣ ነው ወደዚህ አንዳንድ ሀገራት ተፈናቃዮቹን ላለመቀበል የደህንነት ስጋትን በመክንያት ነስ ያቀርቡ ኢትዮጵያ ግን የመግቢያ ፈቃድ ወይም ቪዛ ሳጥይቅ የቀደመ ወዳጅነትንና የህዝብ ለህዝብ ትስስር መነሻ በማድረግ በዚያች ሀገር እንግልት የደረሰባቸው ተፈናቃዮች በአካልም በመንፈስ መረፍት ያገኙ ዘንድ ከግጭቱ ጅማሪ አንስቶ በየደረጃው ስራዎችን አከናውናለች የሎጂስቲክ ኮሚቴ የጸጣ ኮሚቴና የቢራይደነት ኮሚቴ እንዲዋቀር ተደርጓል 75 ሄክታር አካባቢ ቦታ እንዲዘጋጅ አድርገን ሪፊውጅ ካምፕ እንዲቋቋም የማድረግ ስራ ሰርተናል እስካሁን አጠቃላይ ወደ 43 ሺህ አካባቢ ስደተኛ ከተለያዩ ሀገሮች መጥቷለኝ እሱም በዚህ በሱዳን ቦርደር በመተማ ዮሐንስ አድርጎ ወደሚፈልጉት ቦታ እንዲሄዱ በሰላም አድርገናል በአካባቢው መስተዳደርና በኢትዮጵያ መንግስት በኩል ድጋፍ የሚደረገው አለም አቀፉ የስደተኞች ከፍተኛ ኮሚሽን ስደተኞች እስኪቀበል ድረስ ነው የሚለው የምዕራብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሬ ጽፈት ቤት ስደተኞቹ ኢትዮጵያ ከደረሱበት ጊዜ ጀምሮ ተገቢው ድጋፍ ይደረግላቸዋል ከሰባ በላይ ሀገር ዜጎች በእኛ በመተማ በኩል ወደ ኢትዮጵያ ገብተዋልኝ እነዚህ ዜጎች ሲገቡ በመጀመሪያ የመጀመሪያው ባንዳና መጣችሁ መቀበል ሁለተኛው እዛ ጋር አስፈላጊ ስለሚሆን የቁርስ በተለይ ውሃ ብስኩት ቶሎ ሰተን የኢሚግሬሽን እና የጉምሩክ ጣጣቸውን እስኪጨርሱ ድረስ አገልግሎት እንሰጣለን ከዛ በኋላ አስፈልጊውን የትራንስፖርት አክሰስ በማቅረብ ወደሚፈልጉበት ቦታ እንዲሄዱ ምቹ ሁኔታ መፍጠር ዜጎች ኢትዮጵያን ሲረግጡ ሁሉ ነገራቸው እንደ እንደ የማድረግ ስራ ነው በግጭቱ ምክንያት ወደ ኢትዮጵያ የመጡትን ስደተኞች የአካባቢው ማህበረሰብ ወንድማ ያቀባበል እያደረገ እንደሚገኝም የሚገለጽ ሲሆን የተደራጁ በጎ ፍቃደኞችም የተለያዩ ድጋፎችን እየሰጡ ይገኛሉ በጎ ፈቃደኞቹ ያለ ልዩነት ሁሉንም ስደተኞች በኩልነት የሚያስተናግዳሉ ጦርነት ቦታ ስለሆነ የሚመጡት ሲመጡ እዚህ ጋር ሰዎች ይደናገጣሉ ስለዚህ እዛ ደሞኛ አረጋግተን እናቶች ከሆነ ቁጭ ብሎ ወንበር ሰጠ ቦታ እናመላክታቸዋለን ማንኛውንም እንደ ማንኛውም እንደ ኢትዮጵያው አስመስለን ነው የምንይዘው ወንድማችን ማለት ነው እንደ ሰባዊነት ማንኛውም ሰው ሰው ነውና በስነ ስርዓት እንቀበላለን እንኳን እንደና መጣችሁ እንኳን እንደና ገባችሁ ብለን እንቀበላለን ወደሚመለከተው አጋል ከቀናት ጉዞ በኋላ ኢትዮጵያ በሚገኘው የመተማ ጊዜ የስደተኞች መጠለያ ጣቢያ የደረሱ የተለያዩ አገር ዜጎችም የኢትዮጵያ ምድር እግራቸው ከረገጠበት ጊዜ ጀምሮ የተደረገላቸው አቀባበል ከአምሮ በላይ ሆኖባቸዋል ኢትዮጵያንም እንደ ቤታቸው ቆጥረዋል የኢትዮጵያ ህዝብ ጥሩና እንግዳ ተቀባይ ነው አቀባበል የተደረገልን እንደጠበቅነው ነው እዚያ ያለው ሁኔታ ቤታችን እንዳለን እንዲሰማን የሚያደርግ ነው የተደረገልንን ክብካቤ ለመግለጽ ቃላት የለኝም ያለንበት ስም ጥሩ ቦታ ነው ከዚህ ከኢትዮጵያውያን ጋር በመሆናችን ደስተኛ ነን ከመጣንበት ጊዜ ጀምሮ የተደረገልን አቀባበልና ድጋፍ በጣም ጥሩ ነው ልጆቻችን የበለጠ እንዲመቻቸው ወደ ሌላ ቦታ ብንዛውር ደስ ይለናል እየተደረግልን ያለው ነገር ግን በጣም ቆንጆ ነው ቆንጆ ነው ህዝቡም እንኳን መጣችሁ ብሎ ተቀብሎናል ድጋፍ እንድናገኝ የኢትዮጵያ መንግስት ስርዓት በመዘርጋቱም ምስጋና ማቅረብ እፈልጋለሁ በመንገዳቸው ዝርፊያና መታገትን ጨምሮ የተለያዩ ማህበራዊ ችግሮችን አስተናግደው ኢትዮጵያ ከደረሱ በኋላ እፎይታ እንደተሰማቸው የሚገልጹ ስደተኞቹ እንደ ቤታቸው በቆጠሯት ሀገር ጊዜው የክረምት ወቅት በመሆኑ በመጠለያ ጣቢያዎቹ መሻሻል አለባቸው የሚሏቸውን ነገሮች የሚመለከታቸው አካላት እንዲያስተካክሉ ይጠይቃሉ ዝናብ ሲዘንብ ወደ መጠለያ ጎርፍ ይገባል ይህ ደግሞ ለመመገብም ለመተኛትም ነገሮችን አስቸጋሪ ያደርጋቸዋል መጠለያ ካምፖችን የሚመለከተው የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን የሚለው የምዕራብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽፈት ቤት ኢትዮጵያን የሚመለከተው ጊዜ መጠለያ ጣቢያ ላይ ግን ስደተኞቹ የሚያነሱትን ችግር ልባት ለመስጠት ስራዎችን አከናውናለሁ ብለል አሁን ሱዳንን በቀን በርካታ ቁጥር ነው እየገባ ያለና ከዚህ ጋር ተያይዞ ነው የተወሰነ ችግሮች አሉ ይህንም ብቻ ብለን አልትሆኑም አካባቢ ላይ ሸልተር እየገነባ ነው እሱንም በማስፋት የተሻሉ ነገሮችን በማድረግ አካባቢ ቦይ በመቅደድ ጎርፍ እንዳይገባባቸው እንጂ ሸልተሮች አሉ እዛ ላይ ማረፍ ስራ እንዲሰሩ ይማድረግና ይህ ከቀጠለ ዝናው እየመጣ ስለሆነ ተልል ቀራቡ ሆኖቹ ነዛ አካባቢ ወይ ድንኳኖችን ጥለን ዜጎች እዛ ላይ ተጠልለው ለሶስት ቀንም ለሳምንትም ሲቆዩ እንዳይንገላቱ አድርገን ወደዚህ የሚያልፉበትን መንገድ እናመቻቻለን ማለት ነው።